ፋሽስቱ የአብይ ቡድን፣ ተስፋፊው የአማራ ኃይል እንዲሁም አምባገነኑ የኢሳያስ መንግስት በትግራይ ህዝብ ላይ በዓለምና በታሪክ ያልተነገሩ ጄኖሳይድ ጨምሮ እጅግ አሰቃቂ ሁሉንም አይነት ወንጀሎች ፈጽሟል። እነዚህ የጄኖሳይድ ፈጻሚ የጥፋት ኃይሎች በትግራይ ህዝብ ላይ ባካሄዱትና እያካሄዱት ባሉት የጄኖሳይድ ጦርነት የተፈጸመውና እየተፈጸመ ያለው ግፍ ለማጥናት አጥኚ ኮሚሽን ተቋቁሟል። የትግራይ ምክር ቤት ቀደም ሲል በትግራይ የተፈጸመው ጄኖሳይድ መሆኑን አንድ መደምደሚያ ላይ መድረሱን ተከትሎ ኮሚሽኑ የተቋቋመ ሲሆን አጥኚ ኮሚሽን በትግራይ ህዝብ ላይ የተፈጸመው ጄኖሳይድ ዓለም አቀፍ የጄኖሳይድ መስፈርትን ያሟላ መሆኑን የምክር ቤቱ አፈ ጉባኤ አቶ ሩፋኤል ሽፋረ ገልጿል። ናዚ ኩናት ቁልፍ ዕላማ ህዝቢ ትግራይ የዚህ ጦርነት ቁልፍ ዓላማ የትግራይ ህዝብ በጦርነትና በረሃብ እንዲያልቅ በከበባና በክልከላ የምግብና የመድኃኒት እርዳታ እንዳያገኝ ባንክ፣ ስልክ፣ ኢንተርኔት፣ መብራት በመዝጋት በድሮንና በአየር በንጹሐን ዜጎች ላይ ቀንና ሌሊት በመጨፍጨፍ ትግራዋይ በማንነቱ በጅምላ እንዲታሰርና ከቀዩ እንዲፈናቀል ሀብትና ንብረቱ እንዲዘረፍ እየተደረገ ከቻሉ ከምድረ ገጽ ለማጥፋት ካልቻሉ ዕድሜ ልኩ አንገቱን ደፍቶ እንዲገዛ ጠላቶቻችን ያላቸውን አቅም አማጦ በመጠቀም በትግራይ ህዝብ ላይ ጄኖሳይድ በመፈጸም ላይ ይገኛሉ። አጥኚ ኮሚሽኑ በትግራይ ህዝብ ላይ የተፈጸመው ጄኖሳይድ የጦር ወንጀል፣ በሰብአዊነት ላይ የተፈጸመ ወንጀልና የሰብአዊ ጥሰቶች በአጠቃላይ ለማጥናት በሚደረገው ጥረት በየትኛው ዓለም የሚገኙ የትግራይ ተወላጆች አስፈላጊውን ድጋፍ እንዲያደርጉ ጥሪ አስተላልፏል። እዚ ጉዳዩ ላይ ሁሉ ትካል አመራርሓ ምሁር ይህ ጉዳይ የሁሉም አመራር፣ ምሁር፣ የተለያዩ የህብረተሰብ ክፍሎች በመተባበር የሚሰራ ስለሆነ ይህ ተቋም እነዚህን በማስተባበርና በመምራት የላቀ ሚና እንደሚኖረው እምነት አለኝ። ባለፉት 15 ወራት በህዝባችን ላይ የደረሰው የጄኖሳይድ ወንጀል በሳይንሳዊ መንገድ ተጠንቶ ተተንትኖ እንዲሰነድ በወቅቱ ከተቀመጠ ጥቅሞች አሉት። ትግራይ ጄኖሳይድ አጥኚ ኮሚሽን ኮሚሽነር አቶ የማነ ዘርአይ በበኩላቸው የተቋቋመው ኮሚሽን በትግራይ የተፈጸመውን ጄኖሳይድ የማጥናትና የመሰነድ ስራ በተቀናጀና ሳይንሳዊ መንገድ በተከተለ መልኩ እንደሚከናወን ገልጸዋል። አብ ልዕሎና ዝተፈጸሙ ገበናትን ዝበጽሑ ጉዳታትን ኩሎም ብርቁፅር አሩና በእኛ ላይ የደረሱ ወንጀሎችና ጉዳቶች አንድም ሳይቀረ ቆጥረን በሚገባው እንድናጠናቸውና እንድንዳስሳቸው ከቻል በትግራይ ህዝብ ላይ የታወጁና የተፈጸሙ ግፎች በመሆናቸው ሁሉም የትግራይ አካባቢዎች፣ ትግራዋይ በሚኖርባቸው የሀገሪቱ ክፍሎችና በውጭ ሀገሮች የታዩት ሁኔታ ነው ያለው። የትግራይ መንግስት በአይነቱ የተለየ አስፈላጊ የሆነ ስራ በተቻለ መጠን በአፋጣኝና ጥራት ያለው እንዲሰራ የትግራይ ጄኖሳይድ አጥኚ ኮሚሽን እንደ ተቋም አቋቁሞ ይገኛል። ይህ ስራ የሚሸፍናቸው ሁኔታዎችና ቦታዎች በጣም ሰፊና የተሳሰሩ የህግና የቴክኒክን ጉዳዮች ያሉት በመሆኑ ለራሳችንና ለዓለም በሚያሳምን መልኩ መሰራት ያለበት ነው። ይህ ለመፈጸም የሁሉም ትግራዋይ ግዴታ ቢሆንም የትግራይ ጄኖሳይድ አጥኚ ኮሚሽን ስራውን በዋናነት ይሰራል። ኮሚሽኑ ከባለድርሻ አካላት ጋር ባካሄደው የምክክር መድረክ የኮሚሽኑ ኃላፊነትና አደረጃጀት እንዲሁም ሌሎች ጉዳዮች ላይ ከምሁራን ጋር ምክክር ተደርጎበታል።